ታላቅ የምሥራች! የጽሞና ጊዜ እንዲኖራችሁ ለምትፈልጉ ቅዱሳን ወገኖች፣ በቢሾፍቱ ከተማ ጎልጎታ የጸሎት ገዳም መዘጋጀቱን ስናበስራችሁ በታላቅ ደስታ ነው። ይህ የጸሎት ገዳም ከመዘጋጀቱ በፊት ለብዙ ዓመታት የተጸለየበት ስለሆነ ገና ወደ ግቢው ስትገቡ የእግዚአብሔር መገኘት ይሰማችኋል። ግቢው ሳይቀር ክፍሎቹ ሁሉ በንጽህና የተያዙ ስለሆነ የአእምሮና የመንፈስ እረፍት ታገኛላችሁ። ጫጫታና ሁከት ስለማይፈቀድ በርግጥ ገዳም የገባችሁ ያክል ይሰማችኋል። ከእግዚአብሔር ጋር ብቻ ኅብረት ለማድረግ የሚያውካችሁ አይኖርም። ጎልጎታ የጸሎት ገዳም